ያንቺ አባት ነው ዝናሽ ማና ኦኬ ለብልጽግና ቀባሉ ታኪያ ቦሮሶ ጆቻቾን አንሶ ዛሬ ታላቅ ነገር ይሆናል አሜን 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 እግዚአብሔር አምላክ ድንቅ ነገር ያን አሜን አሜን ምክንያቱም አንቺ ስንት ጊዜሽ ነው እዚህ ሀገር ከመጣሽ እ ሃያ ሁለት አመት ልሞስ ዚኖ ያደክሽ አንቺ ስሚኝ በ22 አመት ውስጥ ምን አለሽ ብልሽ አሁን ምንም አትነግሪኝም ምክንያቱም ተይዘሻል ሌላ 22 አመት ብጨምርልሽ አሁን ካለሽበት ህይወት አይቀየርም ግን እግዚአብሔር አምላክ የቀጠረው ነገር አለ አሜን ግን አሜን አላልሽም አሜን አያት ያካቡ እግዚአብሔር መንፈስ አንቺ ሎክድ ተቆልፈሻል ምንም የፈለገበት ቆፍሪ ምሪድቷም ምንም ወዴትም ብትሄጂ ምንም አይሰጥሽም ስብለሽ እንደ ቁጥር ማሞያ ነው ያለሽው ዛሬ እንባሽ ይታበሳል አሜን አሜን አላልሽም አንቺ አሜን ኢየሱስ ክርስቶስን አመስግኑ ያባቴ መንፈስ መጥቶልሻል ሪሊ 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 ከካታ ቢያራ ማለት ስምኝ እቴ አንቺ የዘጋሽውን ስራ ያለው ሞክረሻል እኮ ምትሽውን ነገር ሞክረሻል ግን ከስሮ የተዘጋ ቢዝነስ ያለው ከስሮ ባዶ የቀረሽውን ነገር ያለው የተባረርሽበትን ነገር ያል ብዙ የተገፋሽ ሰው ነሽ በቃ አለ ጌታ ዛ አሜን አሜን ታያለሽ አሜን እግዚአብሔር ምን አለ አሜን በቃ አለ ዛ አሜን አሜን ከዚህ በኋላ አመታት አትቆጥሪም አሜን እግዚአብሔር ተምች ኩኩባ ደጎበያ ያንን የባከነውን አመት እግዚአብሔር ሊመልስልሽ ነው አሜን ያንቺ ቀን ነው ዛሬ አሜን አሜን ተቀበይ ያዛ ፉ እንዴ ታለ ጌታ ዛሬ አንተ ዛሬ የነቀን ነው ብላ ነገረች እሷ ለሱና ለዚ ለሁለቱ ዛሬ ነው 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 መስከረች እዚህ ጋር ሆኖ ፕሊስ ጊቭ ዘ ማይክ ምን አለቻችሁ እሷ ዛሬ የነቀን ነው ዛሬ የነቀን ነው አለች የታለያኛው ምን አለች ወንድሜ አንተ ዛሬ የነቀን ነው ሃሌሉያ ኦ ኢየሱስ የተባረከው አንተ ዩ አር ኢን ኢንቨስተር አሜን እግዚአብሔር ኢንቨስተር አረጋዋለሁ ብሎኛል አሜን ምንሽ ነው ይሄ አብራችሁን መስሩት እንኳን ደስ አለሽ ያንቺ ቀንበር ሲፈበር አሜን ቁልፉ ሲሰካ አሜን እግዚአብሔር አምላክ ሲፈታው አሜን የዚህም ልጅ ተፈቷል አሜን ይሄ ሰው እዚህ ኢንቨስተር ነው የሚያደርገው አሜን በይባክ አሜን ነው ሶስታችሁም እዚህ ጋር ና ተያዙ ተያዙ ሶስታችሁም ትቀበላላችሁ መቀባት ትፈልጋላችሁ ለክብር ተያዙ በደም ከኋላቸው ሆኖ አባ Jesus Christ of Nazareth ሰልጣን የለውም በሌላይ አለቃይ ሆነም ይበላይ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።